አብሽር ይህት አለም ሱናን በመያዝ ትችት ቢበዛብሽ ይቺ ሙሃብያ አክራሪ ናት ቢሉሽ ሂጃብሽን ለማስጣል ተንኮል ቢሰሩብሽ የሰዎችን ትችት ምንም እንዳይመስልሽ በሰለፎች መንሃጅ ቀጥ ብለሽ አብሽር ታገሽ በሱና ላይ ጠንተሽ እዱንያ ላይ ሲኖር ቢበዛም ፈተናው ጀነትን ለመውረስ ሶብር ግድ ነው። የጀነት የሚወርሰው ሶብር ያረገ ነው። እህቴ አብሽሪ አንቺ ውዷ ጀግና ቀጥ ብለሽ ተጓዥ በረሱል ሱና በኒቃብ ተውበሽ በሰሃቢዎች ፋና ጉዞሽን ከጀመርሽ ተውሂድን አንግበሽ ቁርአንና ሀዲስ አድርገሽ መመሪያሽ መልካምን ከሰራሽ ለአላህ ተናንሰሽ ለትእዛዞቹ እጅና እግርሽን ሰጥተሽ ከሀራም ርቀሽ ሀላልን አፍቅረሽ ለጊዜያዊ ደስታ ካልተንበረከሽ ከእዱንያሽ ይልቅ ለአሄራሽ ከሰራሽ አብሽሪ እህት አለም አንቺ የበላይ ነሽ። ነገ በአሄራ ትልቅ ምንዳ አለሽ። እናም እህት አለም ጥኝ በሱና ላይ ቀጥ በሽ ተጓዥ አትሁኝ ወልዋላ ነገ በአሄራ እንዲትሆኝ የበላይ ወንድናሽ ያፍራ ከታየሽ መሰምተ መስሎ ለወደፊትሽ ማፈር ነው ሚዛንሽ ምን ቆጥሮ ወንድና ህግ የጠሉት ምን እንደሆኑ መርመሪ ነፃነት ያለ ባዶ እንደፈራር መሆኑ ተባሪ አላህ የሰጠሽን እስልምና እንዴት እንዳከበረሽ ብታውቂ ኖሮ አላህን ከመገዛት ለሱ ከማጎንበስ ባልተዘናጋሽ ነበር። ያ እህቴ በጀህንና ዘመን ሴት ልጅ በቁሟ ነበር የምትቀበረው ሳትሞት። ያ አላህ አልሐምዱሊላህ፣ ጌታችን ለአላህ ስብሃነ ተዓላ ጥራት ይገባው። በእስልምና ከፍ አደረገን። ለእሷ በእኛም ስም ቁርአን ሱራ ወረደልን። ጥራት ይገባው ጌታዬ። አልሐምዱሊላሂ ረቢል ዓለሚን። ከጅልህና አውጥቶ እስልምናን ወፈቅን። ለወፈቅን ጌታችን አልሐምዱሊላህ ወሽኩሪላህ። እህቴ ልብ በይ እስቲ አስተንትኒ ጌታሽ የዋለልሽን ውለታ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ